ምዕራፍ 16 እግዚአብሔርን ቃልና አነባለን። ዘፍጥረት መጽሐፍ በሰዓቴ ለመጨረስ ሞክራለሁ። ተረጋግታችሁ ስሙኝ። ዘፍጥረት መጽሐፍ ምዕራፍ 16 ታወጣላችሁ። ከቁጥር 1 እስከ ቁጥር 76 ድረስ ያለውን ፓስተር ቴዲ ያነብልናል። በማስተዋል ሰማላችሁ። ዘፍጥረት ምዕራፍ 16 ከቁጥር 1 እስከ ቁጥር 6 ፓስተር ቴዲ ያነብልናል። የአብርሃም ሚስት ሶራ ግን ለአብርሃም ልጅ አልወለደችለትም ነበር። ስሟም አጋር የተባለ ግብጻዊት ባሪያም ነበረቻት። ሶራም አብርሃምን እነሆ እንዳልወልድ እግዚአብሔር ዘጋኝ፣ ምናልባት ከእርሷ በልጅ ታነጽ እንደሆነ ወደ እርሷ ግባ አለችው። አብርሃምም የሶራን ቃል ሰማ። አብርሃምም በከናን ምድር 10 ዓመት ከተቀመጠ በኋላ የአብርሃም ሚስት ሶራ ግብጻዊት ባሪያውን አጋርን ወስዳ ለባሏ ለአብርሃም ሚስት ሆነው ዘንድ ሰጠችው። እርሱም ወደ አጋር ገባ፣ አረገዘችም። እንዳረገዘችም ባየች ጊዜ እመቤቷን በዓይኑ አቃለለች። ሶራም አብርሃምን መገፋቴ በአንተ ላይ ይሁን፣ እኔ ባሪያዬን በብብት ሰጠው፣ እንዳረገዘችም ባየች ጊዜ እኔን በዓይኑ አቃለለች፣ እግዚአብሔር በእኔና በአንተ መካከል ይፍረድ አለችው። አብርሃምም ሶራን እንሆ ባሪያሽ በእጅሽ ናት፣ እንደ ወደድሽ አድርጊባት አለ። ሶራም ባሰቃየቻት ጊዜ አጋር በፊቷ ኮበለለች። እንጸልይ። አቤቱ ቃልህን ባርክልን በኢየሱስ ስም። ተቀመጡ። አሁን ዘፍጥረት ምዕራፍ 16 ከቁጥር 1 እስከ 6 ድረስ የተነበበልን የመጽሐፍ ቅዱስ ክፍል በአንድ ቤተሰብ መካከል ስለተፈጠረ አንድ ችግር ነው የሚናገረው። ግን ከዛ ፊት ይቅርታ፣ ቃሉን እዚህ ጋር ከትል አድርግና ዛሬ ከኛ ጋር ጌታ ለማምለክ የመጣችሁ ሰዎች ቅድም አግኝቻችሁ ነበር፣ ዌልካም በላችሁ። እስቲ ቆሙ፣ ዌልካም በላችሁ፣ እንኳን ደህና መጣችሁ፣ ቆሙልን እስቲ። ሌሎችም ከየትም ሀገር የመጣችሁ ቆሙ። ከአዲስ አበባ ውጭ ያላችሁ በሙሉ ከየት ነው የመጣችሁት? ከካናዳ። እንኳን ደህና መጣሽ። ቴንክ ዩ። ከየት ነው እቴ? ከአውስትራሊያ። ተቀመጡ። ጌታ ያባረካችሁ። ከየት ነው? ከካናዳ። እንኳን ደህና መጣሽ። እንኳን ደህና መጣችሁ። ከድሬዳዋ በደንብ አጨብጭቡላችሁ። ከየት ነው ወንድሜ? ከአሜሪካ። እንኳን ደህና መጣ። አንተስ? ከአውስትራሊያ። ከየት? ከስዊዘርላንድ። እንኳን ደህና መጣ። ከየት ነሽ? ከሞያሌ። እንኳን ደህና መጣሽ። ከየት ነው? ከሲያትል ከአሜሪካ። እንኳን ደህና መጣ። መጨረሻ ከየት ናችሁ? ከአሜሪካ። ዌልካም። እንኳን ደህና መጣችሁ። ያልተነሳችሁ ሰዎች እንዳላችሁ በመንፈስ ይሰማኛል። ተቀመጡ ብቻ። እንኳን ደህና መጣችሁ። እሺ፣ ወደ እግዚአብሔር ቃል እንሄዳለን። ይሄ አሁን ያነበብነው የመጽሐፍ ቅዱስ ታሪክ ወይም ክፍል በአንድ ቤተሰብ መካከል ስለተፈጠረ ችግር ነው የሚያወራው። ይሄ ቤተሰብ አብርሃም፣ ሳራና እንደገና ሰራተኛቸው ወይም ባሪያቸው አጋር ተብላ የምትጠራ ሴት በጋራ በሚኖሩ ሰዓት ልጅ ባለመውለዳቸው ምክንያት አብርሃምና ሳራ ኢንፋክት አብርሃምና ሳራ ሳይሆኑ እዚህ ክፍል ላይ አብርሃምና ሶራ ናቸው። በመሰረቱ ከዚህ ፊት ነግሬያቸዋለሁ፣ እስማኤል የአብርሃም ልጅ አይደለም፣ የአብርሃም ልጅ ነው። ይስሐቅ ነው የአብርሃም ልጅ። ስለዚህ አባታቸው ይለያያል። አብርሃምና አብርሃም ናቸው። በነገራችን ላይ በአብርሃምና በአብርሃም መካከል ትልቅ ልዩነት አለ። ገብታችኋል? ይሄ ሌላ ጊዜ ነው ማስተምራችሁ፣ ሰፊ ሐሳብ ስለሆነ እና ልጅ ባለመውለዳቸው ምክንያት ይሄ ችግር ከፍተኛ ችግር ስለሆነ ያው በተደጋጋሚ ዘፍጥረት 15ንም ስታነቡ አብርሃም ከእግዚአብሔር ጋር በተደጋጋሚ የተነጋገረበት እግዚአብሔር ልጅ እንዲሰጠው ያለ ልጅ ይሄዳለሁ ልጅ ስጠኝ ብሎ እግዚአብሔርን የጠየቀበት ነገር ነው። ያው አብርሃም እንደምታውቁት በብዙ ነገር እግዚአብሔር የባረከው ሰው ነው። ወርቅ ያለው፣ ከብቶች ያሉት፣ ብዙ ነገር ያለው ሰው ነው። እግዚአብሔር ብዙ ነገር ሰርቶለታል። ግን ይሄን ሁሉ ነገር ሙሉ የሚያደርግ ይሄን ሁሉ ነገር ደግሞ አብርሃም ቢኖረውም ሊሰጠው የሚችለው ሊያወርሰው የሚችለው ልጅ አልነበረውም። በቃ የልጅ ችግር፣ ከፍተኛ ችግር ነው የልጅ ችግር። እና በዚህ ምክንያት ይሄ ቤተሰብ ወደ ውይይት መጣ። በሌላቸው ጉዳይ ላይ እንዴት አድርገን ልጅ እናምጣ የሚል ንግግር ተነጋገሩ። ሚስት ሐሳብ አመነጨች።
የሚስት ሐሳብ ብዙ ጊዜ አደገኛ ነው። እግዚአብሔር በእውነት ሚስቶቻችንን ይባርክልን። አሜን በሉ። ምክንያቱም እንደዚህ አይነት ምክር አስቡ እንግዲህ ሂድና የቤት የሰራተኛ ጋር አጋርጋ ግባና ተኛ ብለው አብርሃምንም አላቀመማ። በቃ ቀጥ ብሎ ነው የገባው። ዛትማች ሴቶች ናቹራሊ ኢንፍሉዌንሻል ናቸው። ሴቶች የሚሉት ነገር በነገራችን ላይ እግዚአብሔር ሴትና ወንድን ሲፈጥር የተለያየ ኳሊቲ ነው የሰጣቸው። ወንዶችን ሲፈጥር እንደምታውቁት ራስ አርጓቸዋል፣ መሪ አርጓቸዋል፣ ፊተኛ አርጓቸዋል። በቤት ውስጥ ወንድ ራስ ነው፣ ፊተኛ ነው፣ ወንድ ቀዳሚ ነው። እግዚአብሔር ይሄንን ባላንስ ያደረገው ወንዱ ምንም እንኳን ፖዚሽናሊ ፊት ቢሆንም ሴቷ ግን ናቹራሊ ኢንፍሉዌንሻል እንድትሆን አድርጎ እግዚአብሔር አካክሶታል። ምን ዋጋ አለው ፊት ሆነ እሷን መስማት ማች እሷን ሁሉ የምትሰማ ሰው ከሆንክ እኮ ነግሬያቸዋለሁ። ከዚህ በፊት አንድ ሰባኪ እኛ ባሎች ራስ ነን ብሎ ሲጫው ጉባኤ ውስጥ አንድ ሴት ተነስተ ብላ እኛ ሴቶች አንገት ነን ብላለች። ወደ ፈለግነው እናዞራቸዋለን። ጥሩ ወርቅ ብቻ ጨበጨበች። እና እነዚህ ነው ዶክተር ቾ ሁላችሁም ታውቁታላችሁ። ኮሪያ ውስጥ ያለ አገልጋይ ነው። ለሚሽን ስራ ብዙ ጊዜ ሴቶችን እንጠቀማለሁ ይላል። ቸርቾችን ፕላንት ለማድረግ በተለያዩ አገሮች ሴቶችን ነው የምልከው። ምክንያቱም ሴቶች ይሰማሉ፣ ናቹራል የሚሉት ነገር ይደመጣል። እንኳን የራሳችን ሰው ቀርቶ ለሌላ ሰው እንኳን ሴቶች ሲያወሩ ለሌላ ሰው ሲያወሩ ሞር ይደመጣሉ። ፕሮዳክቲቭ ናቸው፣ ክሬቲቭ ናቸው፣ ኢንፍሉዌንሻል ናቸው። እህቶች አሜን አትሉ? ምን ስለ እናንተ ማወራው እና ይሄንን ክፍል እንኳን ስታጠኑት እሱን ነው የምታስቡት። እና ወደ ባሪያ የገባ ነው ያለችው። አብርሃም ቀጥ ብሎ ነው የገባው። ትንሽ እንኳን ሌላ ሀሳብ አምጥቶ እንዴት ይሆናል እናስብበት ሌላ ቀን ምናምን አላለ፣ ላጥ ብሎ ሄደ። ለዚህም ነው ያው ዘፍጥረት መጽሐፍም ላይ ተመሳሳይ ታሪክ ነው የምታገኙት። ሴጣን በእባቡ በኩል የሰውን ልጆች ለመጣል ሲመጣ፣ አዳምና ሔዋንን ለመጣል ሲመጣ ቀጥታ የመጣ ወደ ሴቷ ነው። ለምን ነው ሴቷን የመረጠው? አንዳንዶቻችን ደካማ ስለሆነች ብለን ነው የምንለው። ሴቷን የመረጠው ዊክ ስለሆነች በቀላሉ ሊያስታት ስለሚችል ኖ፣ ሴቷን የመረጠው ወንዱ ላይ ተጽዕኖ ማድረግ እንደሚችል ስለሚያውቅ። ስለዚህ የእባቡ ታርጌት ሴቷ አይደለችም፣ ወንዱ ነው። ታውቃላችሁ፣ ሁለቱም ፍሬም በበሉ ጊዜ ሴቷ በላችልና ከዛ በኋላ ውጤት አይነግረንም ባይብል፣ በላች ብቻ ያልቃል። ወንዱ በላ ብሎ አይኖቻችሁ ተከፈተ ይላል። ወንዱ ሲበላ ነው የሆነ ነገር የሆነው። ግን ወንዱ እንዲበላ የተጠቀመው ሴቷን ነው። ካስታወሳችሁ የእግዚአብሔርና የእባቡ አሰራር የተለያየ ነው። እግዚአብሔር ሔዋን መንገር የፈለገውን ሔዋን ከመፍጠሩ በፊት ሔዋንን ከመፍጠሩ በፊት ለወንዱ ነው ሲነገር የነበረው። ካዘዝኳችሁ ዛፍ አትብሉ እንዲያታርጉ የሚል መመሪያ የሚሰጠው ለወንዱ ነበር። እባቡ ግን ሲመጣ ከወንዱ አይደለም የጀመረው፣ ከሴቷ ነው የጀመረው። በሴቷ በኩል ነው ሄደው እና ያለ ምንድን ነው ብላችሁ ብጠይቁኝ፣ በቃ ዘያር ኢንፍሉዌንሻል ወንዶቹ ሊሰሟቸው ይችላሉ። እና አሁን እኔ ሚስቴ የሆነ ነገር ብትለይ ጥቂት ላስብበት ይችል ይሆናል እንጂ እምቢ ልል አልችል። ጸልዩልኝ። ሲሪየስ አንዳንድ ጊዜ የተጋባን ጊዜ የተወሰነ ፍቃዳችንን ሰተናል እና ምንም ማድረግ አንችልም። እንግዲህ እሺ እና በኋላ ወደ አጋር ገባ አብርሃም። ከአጋር ጋር አንድ ጥሩ ሌሊት አሳለፈ እና ሰርፕራይዝ የሚያደርጋቸው የመጀመሪያ ቀን ጸነሰች። ያው ሳራ ጋር ብዙ ጊዜ ነው አብሮ ይኖራል፣ ጸነሰች። አንዳንድ ነገር በአንዴ ይሰራል። ይህም ፈርስት ዴይ። እኔ ደግሞ አብርሃም አጋር ጋር የገባ አይመስለኝም። በቃ አንድ ቀን ነው የገባው። የዛን ቀን አጋር ልጅ ጸነሰች እና በኋላ ልጅ እንደ ጸነሰች እርግጠኛ ሆነች። ይሄ ነው በዚህ ቤተሰብ ውስጥ ሜስ የፈጠረው ብጥብጥ የፈጠረው አብርሃምና ሳራን የሚያጨቃጭቅ የሚያነጋግር። እግዚአብሔር በእኔና በአንተ መካከል ይፍረድ ምን ያህል ይሄ ነገር ተጽዕኖ እንዳደረገባት የምታውቁት። አብርሃምን ቁጭ አድርገው ቀጥላ እግዚአብሔር በእኔ መሰረት እኮ መጀመሪያም እሷ ነች እኮ ገባ ያለችው። ገብቷቸዋል። ግን ሰርፕራይዝ የሚያደርጋችሁ ሴትዮዋ እንደ ጸነሰች ስታቅ፣ ልጅ እንደያዘች ስታቅ፣ አጋር ሳራን ማቃለል ነገር ጀመረች። ሳራን ማሳነስ ነገር ጀመረች። ዛሬ ልናገር የምፈልገው እንዲህ አይነት አስተሳሰብ በምድራችን ላይ አለ። እንዲህ አይነት አስተሳሰብ አለ። ምን አይነት አስተሳሰብ ነው? ያስተሳሰብ እንግዲህ ኢማጂን፣ ሳራ የአብርሃም የመጀመሪያ ሚስት ነች። ህጋዊ ሚስት ነች፣ ሌጋል ነች፣ በምድርም ሌጋል ነች፣ በፈጣሪም ዘንድ ሌጋል ነች። አጋር ህጋዊ ሚስቱ አይደለችም። ልጅ ለማግኘት የተጠቀሙባት ዘዴ ነች።
ያም ቢሆን ግን የመጀመሪያ ቀን ስለጸነሰች እንደጸነሰች ወይም እንዳረገዘች ባየች ጊዜ ማለት ፍሬ እንዳፈራች ውጤት እንዳመጣች ባየች ጊዜ ልጅ እንደያዘች ባረጋገጠች ጊዜ እመቤቷን ባይኗ አቃለለቻት። እስቲ አንድ ጊዜ ጩውና አቃለለቻት በሉ። እስቲ እንደገና በሉ። አልሰሟችሁ? ራሱ ቃሉን አቃለላችሁ። ጮክ በሉና አቃለለቻት በሉ። እስቲ አቃለለቻት ማለት ዲስግሬስ ማረግ ጀመረች ማለት ማሳነስ ጀመረች። ሳራን ማጣጣል ነገር ጀመረች። ለሳራ የምትሰጣት ቦታ ምን ሆነ? ቀነሰ። እመቤትነቷን፣ የበላይነቷን፣ የአብርሃም ሕጋዊ ሚስትነቷን እውቅና መስጠት አቆመች። እና መጽሐፍ ቅዱሳችን ጥሩ አማርኛ ነው የሚጠቀመው፣ አቃለለቻት ነው የሚለው። በቃ ኢናዘር ወርድ እንደምትበልጣት ማሰብ ጀመረች ማለት ነው። ራሷን ከሳራ በላይ አርጋ ማየት ጀመረች። ና እንዲህ አይነት አስተሳሰብ በምንኖርባት ዓለም ውስጥ አለ። ትንሽ ሐሳብ ለማስጨበጥ ያህል ሳራና አጋርን ምንድነው ያገናኛቸው ብላችሁ ብትጠይቁ ስራ ነው፣ አብሮ መስራት ነው። ሳራ እመቤት ነች፣ አጋር ተቀጥራ የገባች ባሪያ ነች፣ አገልጋይ ነች። ይሄን ያገናኛቸው ማለት በማህበራዊ ህይወት ውስጥ ከሰው ጋር ባለን ማህበራዊ መስተጋብር ውስጥ እንደዚህ አይነት አስተሳሰቦች ብዙ ጊዜ ይመጣሉ፣ ይታያሉ። ሰዎችን በጣም የሚያጣጥል፣ የሚያናንቅ፣ የሚያቃልል አስተሳሰብ አለ። እስቲ ስንቶች እኔ አሁን ሰይጣን የምትሉትን ነገር ሰይጣን ብለን የምንጠራውን ነገር ፊዚካሊ አይቼው አላቅም። አይታችሁ ታውቃላችሁ? አይቼው አላቅም። ግን በአንዳንድ አስተሳሰቦች ውስጥ ግን ራሱን ይገልጣል ይገልጣል። ሰይጣን በአንዳንድ ሰዎች ውስጥ ባለ አስተሳሰብና አመለካከት እኛ ላይ የሚፈጥረው ተጽዕኖ አለ። ምክንያቱም ይሄ ነገር ሳራ ላይ ትልቅ ተጽዕኖ ፈጥሯል። እንዴት አወቅ ካላችሁኝ፣ አብርሃምና ሳራን አስቀምጦ እስከ ማነጋገር፣ አስቀምጦ እስከ መወያየት፣ በእኔና ባንተ መካከል እግዚአብሔር ይፍረድ እስከ ማለት፣ ትዳሯ ላይ ቃል እስከ ማውጣት አድርሷታል። ይሄንን ነገር እንድታረግ ያረጋት የአጋር የአስተሳሰብ ተጽዕኖ ነው። ማቃለሏ፣ የምትላትን ነገር መስማት ማቆሟ፣ ወይም ሳራ ያላቻትን ነገር በተቃራኒ ማረጓ፣ ከኔ ጋር ነች ነይ ስትላት መውጣቷ፣ ቁጭ በይ ስትላት መነሳቷ ሳራን ሌላ መንፈስ ውስጥ ሌላ ተጽዕኖ እስከቷታል። እና ከዚህ ታሪክ ውስጥ የምንወስደው ነገር ዛሬ ምንድን ነው? እንዲህ አይነት አስተሳሰቦች አሉ እዚህ ምድር ላይ ከሰዎች ጋር በምንኖርበት ጊዜ። አሁን ሳራና አጋርን ያገናኛቸው ስራ ነው ብያችኋለሁ። በምንሰራበት ቦታ ላይ፣ ስራ በምንሰራበት አካባቢ ላይ፣ ትምህርት በምንመረባቸው ኤሪያዎች ላይ፣ በተለያየ ምክንያት ከሰዎች ጋር በምንገናኝ ጊዜ ሳምታይምስ እንዲህ አይነት ሰዎችን አሳንሶ የሚመለከትና ሰዎቹ ላይ ይሄ አመለካከት ከፍተኛ ተጽዕኖ ሲፈጥር እያየው ነው። እዚህ ናችሁ ወይ? መግቢያ ስለሆነ የምናገረው ቀስ ብዬ ነው መነግራችሁ። ኦኬ። ይሄ ተጽዕኖ አሁን ሳራ ላይ የመጣው ተጽዕኖ ምንድን ነው? ሳራን ያረጋት አሁን አጋር ማቃለሏ ሳራ እንደ ቀልድ አልወሰደችው፣ ወይም ሳራ ስሜት ላይ ምንም ሳይፈጥር አላለፈም። ስሜቷ ላይ ሌላ ተጽዕኖ ፈጥሯል። እኔ ሲምፕሊ ብነግራችሁ ዛሬ አንዳችሁ ዝም ብዬ እዚህ ጋር አግኝቼ ባቃለላችሁ ተመሳሳይ ስሜት ውስጥ ገባላችሁ። ለነገሩ ሌሎች ቢያቃልሏችሁ የሆነ ተጽዕኖ ይኖረዋል። ከባዱ ግን ራሳችሁ ውስጥ አቃለሉ፣ የእነሱን ሀሳብ። ዶክተር አብይ እንደሚለው ማለት ነው፣ አንዳንድ ፌስቡክ ላይ የሚለቀቁ መጥፎ አባባሎችን ሌሎቻችን አንግዛ አንጋራ የሚለው ነገር አለ። እንደነዚህ አስተሳሰቦች ስትጋሯቸው፣ እንደነዚህ አይነት አስተሳሰቦችን ሰዎች ሲያንጸባርቁ ተቀብላችሁ የእናንተ እምነት ስታረጓቸው ብዙ ነገር ይፈጥሩባቸዋል። እዚህ ናችሁ እና የመጀመሪያው ሳራ ላይ የፈጠረውን ተጽዕኖ ልንገራችሁ። ሳራና አብርሃምን አጋጫቸው። የአጋር ሳራን ማቃለል አንተነ እንዲህ እንድትቃልለኝ ያደረገችው ብላ አብርሃም እንድትናገረው አንተነ እንዲህ እንድታረገኝ ያደረገችው። ስለዚህ አሁን ይሄ አይነት መንፈስ ይሄ አይነት ተጽዕኖ ምንድን ነው የሚያደርገን? ሳምታይምስ
ይሄን ተጽኖ መቋቋም ካቃታችሁ ብሌሙን የዚህን ተጽኖ ብሌም ወይም ደግሞ በዚህ ተጽኖ የሚመጣባችሁ ነገር ወቀሳውን ወደ እግዚአብሔር ልትወስዱ ትችላላችሁ። አንተ ነህ ስላልሰጠኸኝ እንተና ይገላመጣችኝ ዝናችሁ አንተ ነህ እንተና ዝቅ አርገው እንዲያውኝ ያረከው እግዚአብሔር ሆይ አንተ ነህ እነሱ ያላቸው ነገር በሰጠኝ ኖሮ ዝቅ አርገው ያውኝም ነበር አይነስም የተሰምቷችሁ አቀ እንደው ሁነተኛ መስክርም ይሆን ይለዚህ አንተ ነህ ጌታ አንተ ናምኝ አንተን ተከትዬ የጸለይኩ የፈራው ያከበርኩ ያመለኩ እና አጋር ተጽኖ እንዲያረጉብኝ ያረከው አንተ ነህ። በመሰረቱ ይሄ ሌሎችን የሚያቃልል መንፈስ እንደው ምን ይምን ብየዋለው አጋር ግብጽ አይነች እኔ የግብጽ አስተሳሰብ ብየዋለው የግብጽ አስበክ ያ ከግብጽ ነው የመጣችሁ ሴትዮ አሁን ግብጽ ብለን ምንላት በተወሰነ መልኩ ዓለማዊውን ዓለም ምታሳየን ዓለም ብለን ምንጠራትን ዓለም ይሄ ዓለማዊ አስተሳሰብ ነው ይሄ የክርስቲያን አስተሳሰብ አይደለም። ክርስቲያን ምንም ነገር ቢኖረውና ቢያገኝ ሌሎችን ዝቅ አርጎ የሚያይ አመለካከትና አስተሳሰብ ያለው አይደለም። እስቲ ጩና አሜን በሉ። የለንም ግን ቸርች ውስጥ ሪፍሌክት ያረጋል በደንብ ነው የሚታየው አሉ። በጣም ሌሎችን አቅለው የሚያዩ ሰዎች አሉ ቸርች ውስጥ ለሌሎች ምንም ቦታ የሌላቸው ሰዎች አሉ። አይ አም ሳምባዲ የሚሉን ባፋቸው አይደለም ባክሽናቸው የሚሉ ሰዎች አሉ። እኔ አሁን ይሄንን ስብከት ከት ነው ያመጣው ብትሉኝ በቅርብ ገጥሞኝ ነው ከገጠመኝ ነገር ውስጥ ነው ያወጣሁት። አንድ ቦታ በጣም ቁመቴን ያሳነሱ ሰዎች ገጠሙኝ እንዲህ ነው የውነት ምንትያይ እኩል ነን ግን ዝም ብሎ በቃ የሆነ ነገር እንዳላቸው ሲሰማቸው በሆነ ነገር የተሻሉ እንደሆነ ሲሰማቸው ሌላው ሰው ላይ የሆነ ቻሌንጅ የሆነ ተጽኖ ይፈጡ። እሺ መጀመሪያ ይሄ አስተሳሰብ የግብጽ አስተሳሰብ ነው። ምን ማለት ነው? እግዚአብሔር ምንም ነገር ሊሰጠን ይችላል ምንም ሊኖረን ይችላል ሌሎችን ዲስግሬስ አርገን እንድናይ ግን አይደለም ጩና ምን ማለት አይደለም ሼር እንድናረግ ነው ከሰጠንም ሌሎችን ወደኛ እንድናደርስ ነው እኛ ወደ መጣነበት እንድናመጣ። ይሄ ግን ዓለማዊ አስተሳሰብ ነው ሌላውን ዝቅ የሚያደርግ ሌላው ሰው እንደሆነ እንዳይሰማው የሚያደርግ አስተሳሰብ። አሁን መጣለን ትንሽ ቆይተን የመጀመሪያው መቼ ነው ያቃለለቻት ብላችሁ ብጠይቁኝ አንድ ነገር እንዳገኘች ሲታወቃት ነው። ስለዚህ ያሰራር የሚሰራው ሰዎች የሆነ ነገር እንዳገኙ ሲሰማቸው የሆነ ነገር እንዳላቸው ሲሰማቸው ስታገኝ ነው ያቃለለቻት። የሆነ ነገር ስትይዝ ነው መያዟን ስታረጋግጥ ነው ያላዘችውን ሴትዮ ያቃለለቻት ያ ነገር የላትም ወይም አይኖራትም ብላ ያሰበችው አካላለችት አለ። እዚህ ዓለም ላይ መኪና ሲይዙ ሰው ያቃልሏሉ ገንዘብ ሲይዙ ሰው ያቃልሏሉ ስም ሲይዙ ዝና ሲይዙ ሰው ያቃልሏሉ። ሰዎች አሁን አይማጅን ፓስተር ሚካኤል ምን ፓስተር ሚካኤል ፓስተር ነው ምን ሌላ እግዚአብሔር እርቶት ይህን ጸጋ ሰጥቶት የሚያስተምር የሚያገለግል ወንድም ነው። አሁን ይህን ፓስተር ሚኪ አንድ ካፌ አይታችሁት በቃ ይህ አገልጋይ ነው ብላችሁ በቃ ተሰባብራችሁ ሰላም ልትሉ ስትመጡ እንደዚህ ቢጨብጣችሁ ዲስግሬስ ማድረግ ነው። ቢኮዝ ፓስተር ሚኪ በውስጡ አይም ሳምባዲ ብሎ ያስባል ማለት ይሄ አስተሳሰብ አጋር ውስጥ ፈንክሽን ማድረግ የጀመረው ልጅ እንደያዘች ሹር ስትሆን። ስለ አስተሳሰብ ዓለም ላይ ፈንክሽን የሚያደርግበት ትልቁ መንገዱ ሰዎች የሆነ ነገር እንዳገኙ እንዳላቸውና እነዚህ ዲስክሬዝ የሚያደርጓቸው ሰዎች ምንም እንደሌላቸው ሲያስቡ ነው። እመጣበታለሁ ዝም ብላችሁ ስሙ ታሪክ ነው ዛሬ የምነግራችሁ እንደሌላቸው የእውነት ነው። እኔ እኮ በጣም ሰክሬ ነው የመጣሁት በቃ በራሴ ይሄንን አሰራር ቀድም ያቃልየዋለሁ ጩናሜ ነው ቀድም አልቀበለውም ሲጀመር አልቀበለውም። ማንንም ሊያቃልለኝ የሚችል ሰው አይደለሁም አንቺም አይደለሽም። ለምን የተገዛሽው ክቡር ሆነው በመስቀል ላይ በፈሰሰው በኢየሱስ ደም ነው። ዛት ኢዝ አ ፋክት። ግን ኢማጂን ሳራን የምታክል ሴት ማቃለል ስለ ሳራን መጣል ሳራን የምታክል ሴት ስላችሁ እድሜዋን ያሰባችኋላችሁ። ስለ እድሜው አይደለም አወራው ስለ እድሜው አይደለም። ሰው እድሜ ላያከብር ይችላል እድሜ ባይከበርም ችግር ላይ ኖር ይችላል እድሜ ግን መከበር አለበት። እድሜው ባካካለለች የሆነ ነገር ያዘቻት
እኔ ለዚህ መስለኛል ብዙዎቻችንን ጌታ ሳይባርክ የሚያቆየን አንችልም። እንዲያስን ከታወቀን የለንም። ደረት ይወጣል። ሃይ ድምጽ ይቀየራል። እግዚአብሔር ትልቅ ነው፣ ማንንም አይነቀም የሚል ጥቅስ የለም እንዴ? አይገርማችሁ? ምሳሌያችን እኮ እሱ ነው። ይሄ ትልቅ አምላክ ሰማይና ምድርን የሰራ አምላክ ሰው ሳሙኤል ሄዶ የሆነ ትንሽዬ ያውም አላፊ ነገር ጠፊ ነገር እማትኖር ነገር ስንሞት አይደለም እናጣት እያለን ልናጣት የምንችለዋን ነገር ተማምነን ሃው እንዴት ይሆናል? አቃለች። እኔ ይሄ ነገር ብዙ ሰው ላይ ይሰራል ብዬ ነው የማስበው። አቃለች። ሳራ ከአብርሃም ጋር ተጋጨች፣ ተጣላች፣ አንተን አለችው። አንዳንዴ እንዳልኳችሁ ቅድም እንዲህ አይነት ነገር ሲገጥመን ከእግዚአብሔር ጋር ሊያጋጨን ይችላል። ከኑሮ ጋር ያጋጨናል። ከላይፍ ጋር ትጋጫለ። መኖሬ ምን ይጠቅማል? ገሌም ካቃለለኝ፣ ገሌም ከገላመጠኝ፣ ትናንት አብሬ ያደግኮትም እንደዚህ ካረገችኝ፣ አብሬያትም ኑሯትም እንደዚህ ካረገችኝ፣ በስራ አጋጣሚ ያገኘው እግዚአብሔር ሆ የለህ። አንዳንዴ በራሳችን የማይሰማን ስሜት ሌሎች ሲያቃልሉን ይሰማናል። ተሰምቶንም አያውቅ። ደህና ሆነን እየኖርን እግዚአብሔር ይመስገን፣ ነገሬ ነገ ይቀየራል፣ ነገሬ ነገ ይሰራል እያልን እንደ አጋር አይነት አስተሳሰብ ሲገጥመን ዝቅ ሲያረገን አለ ማህበራዊ ነው። ውስጥ ሰው ሰው የማይመስላቸው ሰዎች አሉ። እቃ ቆልለው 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 ቁሳቁስ ቆልለው የሰው ማንነቱ እሱ ነው እንዴ? አይደለም እኮ። ሰው እኮ ባለው ነገር አይለካም። ሰው እኮ በእግዚአብሔር መልክ የተሰራ ሰው የአምላኩ መልክ ያለበት ክብር ለኢየሱስ ይሁን። ቢኖረም ባይኖረም ብናገኝ ባናገኝ፣ ምናልባት አንዳንዶቻችሁ የሆነ ነገር ሳትይዙ ሊመክራችሁ ነው ጌታ ዛሬ። እንዳታቃልሉ ሰውን፣ ስልክ ማታነሱ ሰዎች እንዳትሆኑ። ይሄ እኮ ችግራችን ሰዎች ስልክ አለማንሳታቸው አይደለም፣ የማያነሱ ሰዎችን ስንወድ ደስ ይለናል። የሚያሰቃዩንን ሰዎች ስንወድ፣ የሚያሰቃየንን ፓስተር ስንወድ፣ ማናገኘውን በፈለግን ጊዜ ማናገኘውን ሰውዬ ስናከብር፣ ራሱን አቬሌብል ያደረገ ሰው ሁሌ ተራ ነው ይመስላል። የተቀባ እንረሳዋለን። በየቀኑ የምናገኘው ከሆነ የተቀባ መሆኑም ይጠፋብናል። ለእኛ የተቀባ ማለት ብዙም አይታይ ኖ። የተቀባ ማለት እንደ ኢየሱስ ነው፣ አቬሌብል ነው፣ ለየትኛውም ሰው የሚገኝ ነው። እስቲ ጩና አሜን በሉ። አንድ አማኝ ጮ አሜን ይበል። እንደው መቼም በጣም እርግጠኛ ነኝ እናንተ መንፈሳዊ ሰዎች ናችሁ። ምንም ቢኖራችሁ ሰዎችን አጠገባችሁ ያለው ሰው ምንም ቢኖር አታቃልልም በሉት። እና የትምህርቱም ዓላማ አንተ እንዳታቃልል አይደለም፣ ሲያቃልሉ እንዳትቃለል ነው የዓላማ። አሁን መቼም እኔ እንታረጋላችሁ ያላስብ፣ የምታረጉ ግን አላችሁ። በትንሹ እያየን ስለሆነ ማለት ነው። ሰው አሁን ሳሙኤል ሄዶ መምጣት ምንድን ነው? ምንም በቀር ከርክ ጀርመን መጣ እና ምን ይጠበስ? ለምን በስብከት የምታሰቃየን? ዋይ ለምን እስቃያለን? ሄርክ በኬርክ ስንዴ ጫነ ጆንያ እኮ እዛ ሀገር ይገባል። አንተ ብቻ ነው የምገባው? በኬርክ ዴ እግዚአብሔር ሕዝብ እኮ የእግዚአብሔር ሕዝብ ነው። ዴ ቅዱሳን እኮ በደሙ የተዋጁ እግዚአብሔር ልጆቼ ብሎ የሚጠራቸው ናቸው። የእውነት ገንዘብ ቢኖረኝስ እና ስም ቢኖረኝስ እና ይኑረኛ አንድ ነገር ያስኩ ብዬ የአጋር አይነት መንፈስ ውስጥ ልግባ? አሁን በጣም ኢምፖርታንት ነገር ልንገራችሁ። ሰዎች ሲያቃልሏችሁ የምትመክቱበት ሶስት ፕሪንሲፕል፣ ሶስት ነጥብ መመከቻው ልስጣችሁ። መመከቻው አሁን መመከቻው አሁን ዝም ብሎ እኮ ያቃልሏችሁም። ሳራ አልጸነሰችም፣ በቃ ግልጽ ነው። አልጸነሰችም ብቻ አይደለም፣ ለመጸነስ ሞክራ እንዳልጸነሰች አጋር ታውቃለች። ብዙ ዓመት ታግላለች ይህን ውጤት ለማግኘት። አጋር ድንገት አገኘች። በነገራችን ላይ እኮ ድንገትም ነው እኮ ድንገት በቃ መከራ ሳይሆን አልኩ። ድንገት ያገኙ ሰዎች እግዚአብሔር እኮ አዘጋጅቶ ሲሰጥ ጥሩ ነው። ሰርቶ ሲሰጥ፣ በቀይሮ ሲሰጥ፣ ይሄ ድንገት በጣም እኔ ሚራክል የሚባል ነገር ጥሩ አይ ፕሮሰስ ይሻላል። ከሊፍት ደረጃ ነው የሚሻለው። ጌታ ጡንቻ ሁሉ ይሰራል። በቃ ደረጃ አስቶ ይሄን ስትል በቃ
ስትሬንግዝ ይኖራል ነገ መቶ በረከቱ ሲጫነ ተቋቋማለ ክብር ላይ እቺ ግን ሻው አጋ እላይ ከርክ ምን መከራ መከራ ስላየው እኮ ነው የሚሰቃዩ ሰዎች ስላየው በጣም የሚሰቃዩ ተሰቃይተው ያሰቃዩ አንዷ ልጅ ትናንትና አስተነግረኝ ነበር አንድ ትንሽ ስም ያለው አገልጋይ ሳሙኤል አገኘዋለች ና ደስ አለኝ አለች እዛው ተሰላይተና እገሌ ስራሽ አይ ሶከን ዶክተር አብይ አይማርም ወነቴ ነው ቆሉ ያገኙትን ሲስሙ ሲጨብጡ ከጎዳና ተዳረገስ ተተካከፉ ፖለቲካው ዓለም ውስጥ አይተንም አናቀለት መከራረም መተካከፍ መሳሳም አይነት ነገር አሳዩ የእግዚአብሔር ቤት እንኳን ከዛ ለተማረ ይሄ እኮ የኛ ማንነት ነበር ለሆነ የሚገባው የተጠራ ነው እኮ እንደዚህ ነው ኢየሱስ ኖሮ ያሳየን እኮ ይሄንን ነው በኢየሱስ ያየን ደሚፈሳስ የታገኙዋለሽ መቶ አለቃ ሲጠራው ይመጣል ሽባው ደሆነ ሰውዬ ይመጣል የትም ቤት ይገባል የትም ሰፈር ይውላል ክብር አምጡ ክብር ለኢየሱስ ይሁን የትም ይገባል ኢየሱስ ከማንም ከሃሌሉያ በመሰረቱ የትልቅ ሰው ምልክት ይሄ ነው የበሰለ ሰው ማቹር ያረገ ሰው ገንዘብ ሊኖረው ይችላል እንጂ ሰው ሊያጣጥል አይችልም እንደውም ያካፈለ እየሰጠ አብሮ እየበላ ሌሎችን ለሱ ደረጃ ያነሳባካችሁ ጩና አሜን ባሎ ኤስፕሪት ከእግዚአብሔር ቤት ይሰበር አሜን ባሉ ይሰበር እናንተ እንደዚህ አይደላችሁም ለነገሩ አይደላችሁ በቃ ፍቅር ነው ሰውን ስናገኘው ሰላም ለማለት ምን ፈለጠው ስለ በቃ አገልጋይ ነው ብለ ስለምናሰው የተለየ ነገር አይደለም ምንድነውና ነው ምን ነው ሚኪ ነገሩኛ ነን ያበላሽናቸው ጠብር ግፍ ይያረን በልክ ጠብር ግፍ ምን ላይ በላሹ ነበር ሲመጡ ስናያቸው ሲገቡ ሲወጡ ስናያቸው ሄደ ስንል መጣ ስንል በቃ ሰዎቹ ሲነፉ አሁን በቃ ሌላ ደረጃ ደርሷል ሌላ የእውነት እንዴ ሰው ቁስ ይቀይራል የእውነት የእግዚአብሔር ቃል ነገሩ የእግዚአብሔር ቃል ካልቀየረ ቁስ ይቀይራል አልቀየረም ቃሉ ተነግሮ ያው ስለሆነ ቁሱ ሲያገኝ ሌላ አረገ ቃሉ ቢቀይረው ኖሮ ቁሱ አይቀይረም ነበር ኦሬዲ በቃሉ ተቀየረ ቁሱን እየረገጥክ ትኖር ነበር ከቁሱ ዛሬ ማያጨበጭብ ሰው አስወጣል ይሄንማ እስክሞት መዋጋው መንፈስ እስክሞት ጩና አሜን በሉ አንቲ ነኝ ለዚህ አንቲ ነኝ ደሞ ጌታ ክትባቱን ሰጥቶኛል እወጋቸዋለሁ ከዛ በኋላ ሲያገኙአቸው ሃይ ካሉ ሃይ ትላል ተሽሎክልከ ምናምን አትደም ዲስክሬስ ይመጀመሪያው ላችሁ እንዴ አነት ይሄ ሚያቃለል እኔ ከማንም ይምጣሁ ከፓስተር ይምጣ ከነብይ ይምጣ ማ ነብይ እንዳደረገው ማይታወቁም ከማንም ይምጣ ከፈለገ ከባለ ስልጣን ይምጣ ከባለ ሀብት ይምጣ ከማንም ይምጣ የሚያቃለል መንፈስ እናንተን ዝቅ ዝቅ የሚያደርግ ከዛ በኋላ በቃ እግዚአብሔር ወይ አንተ እኮ ነህ ለዚህ ነገር አሳልፈ የሰጣኝ አየ እኔ እንትን ቢኖር ይኖር እኮ አይንቁኝም ቤት ሲጀመር እንዴ ምንቀሳው ቤትም ቢኖር ይንቃል ቤት ሲኖር ደግሞ ቤትን በክፍል ነው የሚያው በክፍል ስንት ክፍል ስቱዲዮ ነው ይላል አርፍ ሜል ክፍት እኮ ነው አርፍ ችግሩ ግን እኛ እንቀበለው በቃ እና እናስተናግዳኛ በጌታ ያለንን ፋሊውና ቃል ዋጋችንና አረጩና ማርበል አይ ኖ ማይ ፕራይስ ዋጋዬና ቃልው ለኔ ተከፈለው ማን እንደሆነ እኮ ይገባኛል ዙፋን የለቀቀልኝ ማን እንደሆነ እኮ ይገባኛል የው ማን እንደሆነ ዛሬ ለእግዚአብሔር ምን ነው እኔ ሁሌ ሞዶቃላል ኤፌሶን 2 ላይ በክርስቶስ ኢየሱስ በሰማያዊ ስፍራ አስቀመጠን የሚለው ቃል ዊስ ወደው አስቀመጠን እኮ የብዙ ቁጥር ነው አንቺም እዛ ነሽ በጣም ተቀጨቀጨለተም ሰው እኮ አንድ ላይ ነው ጉብ ያለው እኛ እኮ እዚህ ነው እንጂ ተለያየው እግዚአብሔር እኮ ወስዶ እነዛን የሆነ ስፔሻል ፕሌስ እኛን የሆነ ፕሌስ እኮ አይደለም ሰበሰበና በቀኙ ስለዚህ ፓስተር ሚኪ እናንተ በቀኙ እግዚአብሔር ጋር ያለን ቦታ አንድ ነው ቫልዩ አንድ ነው አሁን እናንተ ትንሽ ቆይታችሁ እንደመጫቃላ አሁን ፈርታችኋል ፓስተር ሚኪ ይኸውላችሁ ጌታ ኢየሱስን እንደዚህ ያነሳው ከዚህ አልቆጠው ይሄ ጌታ ያደረገው ነገር አውቆ እንዳደረገው ማይኖር ለኔ መንፈሳ ያለማይ ነው
ونتين ما منفسه على بعينه من من دينه ماكينة ما تكمل يعني إنها من يتابس كان تافي سنت سؤال ندم أنت يا مجمع رأيش فيرنا نا إنها مبرات عبر كيني دني ماكينة أسكون بيجي بكل عكس بمسكوتيريا تاو إن الأدب praise God إن praise God يا ملا ولا مسكلو سراني شونا أمين بلو priceless yes ankabagbay makina ankabagbay yesus bemeskel yaderegali neger sayakelbetay lela neger yaskelbetay bemeskel yetesetay lijinna sayakatakatay lela neger yankatketay ha what ani tabas yawm kezb tesebsebo yetegenye neger ያም እዝም እዝም እና እናንተው ናችሁ እየሰጣችሁ ጌታ መጣ ነው መኪና በነዳ እናንተ ሰጣችሁ ነው እኔ ገዛሁት ጌታ መጣ እና ለኔ እንደመና ብር ወረደ ምን ማለት ነው አቃላይ ዝቅም ያረክ የሰውን ሁሉ ቆመት አሳንሶ አሳንሶ ብቻውን እንደን አቀረዝሙ እኔ እንን ዓለማዊ ሰፈር ባገኘው ብዙ አይቆጨኝም ሰርግ ቤት ባየው አይቆጨ ፓርቲ ቤት ባየው ነው ቦታው ነው ሰፈሩ ነው ይሄ ግን ሰፈሩ አይደለም ይሄ አይደለም ያ ቦታው ነው ያ ቦታው ነው የራሱ ቦታ ነው የሆነ ቦታ የደሰው እንደዚህ ቢያረጋ አለማዊ ነው አስተሳሰቡ ምን አይነት ነው እኛ እኮ መንፈሳዊ ነን ሰውን እኮ ምናቀው በስጋ አይደለም ማንንም በስጋ አናቀም ምናቀው ሰውን በክርስቶስ ነው በክርስቶስ ደግሞ ሳቀ እንደ ተበሸ ወንድሜን አንተ ቤተሰቤን አንተ እቲ አረኩና ምን ባሉ አሜን ቺ ሳራን እኮ ነው ያቃለለቻት ሳራን ስለ ሳራ መጣበታል ሳራ እግዚአብሔር ለአዳም የገባው ነው የተስፋ ቃል ከሴቲቱ የሚወለደው ዘር የባቡን ራስ ይቀጠቀጣል ብሎ ለገባው የተስፋ ቃል መንገድ ያዘጋጀ ያለ ለሰማያዊ እግዚአብሔር አጀንዳ እግዚአብሔር እየተንቀሳቀሰ ከአዳም በኋላ ሴትን ያዘ ከሴት በኋላ ኤኖስን ያዘ ከኤኖስ በኋላ ኖህን ያዘና ከኖ በኋላ አብርሃም ጋር መጣ That means እግዚአብሔር ይሄንን ትውልድ እየጠራ ያለው በሰማይ ላሰበው ሐሳብ ለአዳም ለገባው የተስፋ ቃል እየሰበሰበ እዚህ ጋር በእግዚአብሔር አጀንዳ የታየችው ሴትዮ ነው። እሺ መጀመሪያ መመከቻውን ልንገራችሁ ሰዓት የለም መመከቻው ይሄ በጣም አቃለው ለሚያያችሁ ሰው የመጀመሪያ መመከቻዬ ነው። አጋር ሳራን ያየቻት በወቅታዊ ሁኔታ ነው ጻፉ። ወቅታዊ ሁኔታ አስጥጪውና ወቅታዊ ሁኔታ በሉ አረ ባሉት ባካችሁ ባሉት እሺ ጥያቄ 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 ወቅታዊ ሁኔታ የፓስተር ሚክ ወቅታዊ ሁኔታ ይህን ይመስላል። የሶስት ልጆች አባት ነው። ወቅታዊ ሁኔታ የፓስተር ሚክ ወቅታዊ ሁኔታ ሶስት ልጆች አሉት። ወቅታዊ ሁኔታ ነው የነገ ሁኔታ ግን አይደለም። ነገ አራት ልጅ ሊኖር ይችላል። ስለዚህ የፓስተር ሚኪ ወቅታዊ ሁኔታ የፓስተር ሚኪ ቋሚ ሁኔታ እንዳይመስላችሁ። የሳራ ወቅታዊ ሁኔታ የሳራ ቋሚ ሁኔታ እንዳይመስል። ዛሬ አልወለደች ማለት ዛሬ ልጅ ወይኔ ወይኔ ማለት ወቅታዊ ሁኔታ አለ። አው እንደውም የዛሬ ወቅታዊ ሁኔታ ትናንት አልነበረም። ትናንትና የነበረኝ ወቅታዊ ሁኔታ ዛሬ ካለኝ ወቅታዊ ሁኔታ ይለያል። ዛሬ ያለኝ ወቅታዊ ሁኔታ ነገ ከሚሆነ ወቅታዊ ሁኔታ ይያሳል። ሰው ወቅታዊ ሁኔታውን አይታችሁ በሱ አትመዝኑት። ለምን ነገ አለው ነገ አለው ኮይ ሰውዬ ሌላ ተስፋ አለው ሰውዬ ሌላ ቀን አለ ሰውዬ ዛሬ አውጃለሁ። ወቅታዊ ሁኔታን ይያዩ የሚያቃልሉ ካሉ ይህ ዛሬ ነው በላቸው። ነገ ሌላ ቀን ነው። ነገ ሌላ ጉብኝት አለ። ነገ ሌላ እግዚአብሔር ተስፋ አለ። ነገ እሺ አንድ ጊዜ ልንገራችሁ ይሄ የመጣም ያቃልለን መንፈስ በጣም እርግጠኛ ነኝ የሰውች ሁኔታ ይቀየራል የሀገር ሁኔታ ይቀየራል
አንዳንድ መቀየሮች እንደውም እኛ ካሰብናቸው በላይ ፈጥነዋል። አንዳንድ ለውጦች ካሰብናቸው በላይ ስፒድ አፕ ናቸው። ለውጥ እዚህ ምድር ላይ ያለ ነው፣ የሚኖር ነው፣ ያለ ነው፣ ይለዋወጣል። ሳራ ዛሬ አልወለደችም ማለት ሳልተወልድ ትኖራለች ማለት አይደለም። ትናንትና ሞክር አልሆነላትም ማለት ትናንትናዋ የጸና ነው ማለት አይደለም። እቺ ሳራ የታየላት ነገር አለ፣ እግዚአብሔር የወሰነላት ነገር አለ። አምናለሁ ዛሬ ወደ ታች ላዩ ሰዎች እግዚአብሔር ቁመትን የሚያረዝምበት ጉብኝት ሊያደርግልህ ቀን ይዞልሃል፣ ጊዜ ይዞልሃል። ዛሬ እተነብያለሁ በጌታ በኢየሱስ ስም፣ ወቅታዊ ሁኔታ ያንተ ቋሚ ሁኔታ አይደለም። የዛሬ ሁኔታ የነገ ሁኔታ አይደለም። የነገ ሁኔታ የከነ ሁኔታ አይደለም። የእግዚአብሔር መንፈስ አለ፣ የጉብኝት አሰራር አለ። እጅ እኔ ነኝ የሚል ጮህ አሜን ይበል። እንዲህ አልጨርስም የሚል ሰው እንዲህ አልጨርስም። ይህ መጨረሻ አይደለም፣ ይህ ማብቂያ አይደለም፣ ይህ መደምደሚያ አይደለም፣ ይህ አራት ነጥብ አይደለም። ይቀጥላል፣ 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 ይቀጥላል። ስንፍና ነው ሰውን በዛሬ ሁኔታ አይቶ ከዚህ አያልፍም ብሎ ማሰብ። አለፍን እኮ እንዴ! አለፍን እኮ አለፍን። አየነው አይደል እንዴ? አየነው አይደል እንዴ? እንዴት ነው ዛሬ ባለው ሁኔታ? ምን ማለት ነው? አጋር ጸንሳለች። ይሄን ታሪክ መጨረስ ያለብህ ራስ ጋ ነው። ምን ሳራ ጋር ሶሰደ? አጋር ጸነሰች፣ ጸነሰች በቃ። የሳራስ ሌላ ነው፣ ሌላ ነው። የሳራን ነገር የምትወስነው አጋር አይደለችም፣ እግዚአብሔር ነው። ያንተን ነገር የሚወስነው ሰው አይደለም፣ ሰፈር አይደለም፣ አካባቢ አይደለም። ያንተን ነገር የሚወስነው በጌታ በኢየሱስ ስም የእኛን ነገር የሚወስን አምላክ አለ፣ አምላክ አለ። አጠገባችሁ ያለውን ሰው የዛሬ ሁኔታ ቋሚ ሁኔታ አይደለም በሉት። ትናንት ላይ እንዲህ አልነበርክም በሉት። ያለፈው ዓመት እንዲህ አልነበርክም በሉት። ዛሬ ሌላ ነው በሉት። ነገም ሌላ ቀጠሮ አለ በሉት። ሌላ ጉብኝት አለ በሉት። ሌላ የእግዚአብሔር እጅ አለ በሉት። የእግዚአብሔር ፕሮግራም አለ። የእግዚአብሔር እቅድ አለ። የእግዚአብሔር ጊዜ አለ። ያመነ ጮህ አሜን። እኔ በሁሉ ነገር እንደ ዛሬ አልነበርኩም። ዛሬ ላይ ራሴን እንዲሆኝ አግኝቼዋለሁ። ነገ እንዴት ነኝ አላውቅም። ነገ ላይ እንዴት እንደምሆን ያቀደልኝ ግን አለ። ስለዚህ አላስተናግድም፣ የሰፈር ወሬ አላስተናግድም፣ የአካባቢ ወሬ አላስተናግድም። ፓስተር ሚኪ የመጨረሻ ነገር አይደል አይደለም። እና አጋር ቦታ ማልሰጣቸው እንኳን የነሳራ ማህፀን የነሱም ከግብጽ መጥቶ ተከፍቷል። እንኳን የነሳራ በእግዚአብሔር አጀንዳ ያሉ፣ በእግዚአብሔር ፕሮግራም ያሉ፣ በእግዚአብሔር እቅድ ያሉ እስቲ ጩና አሜን በለው። ሁለተኛ አጠገባቸው ያለው ሰው አንድ ጨብጡና የዛሬ ሁኔታ የሁልጊዜ ሁኔታ አይደለም በሉት። ይለወጣል በሉት። ይለወጣል። ፕሮግራሙ ደግሞ ያለው ጌታ ጋር ነው በሉት። አጋር ጋር የለም በሉት። አሳጥረው ያዩ ሰዎች ጋር የለም በሉት። ደስዬ ደስዬ፣ አሁን ደስዬ ለእኛ ያው ምሳሌ አይደል እንደ ደስዬ ራስታ አርጎ ነው የመጣው። ደስዬ አረ ደስዬ አረ ደስዬ፣ በጣም ነበር የሚያሳዝነው። ፎቶውን ባሳያችሁ በጣም ነው የሚያሳዝነው። ደሱ በጣም በቃ ሱሪ ውስጥ ምን እንዳለ ሁሉ አታውቀው ነበር። ዛሬ ጌታ ይወላችሁ ይህንን ለውጦ ቀይሮ የሶስት ልጆች አባት አድርጎ ፓስተር አድርጎ እዚህ ያደረሰው ጌታ ታዲያ ለነገ ቅድ የለውም እንዴ? የለውም እንዴ? ሳራ እግዚአብሔር ለአንቺ ፕሮግራም አለው። ትናት ሞክረሽ አልሆነልሽም ማለት ነገ አይሆነልሽም ማለት አይደለም። ሰማይ ነው ያንቺን እቅድ የያዘው። ሰማይ ነው ጊዜሽን የሚወስንልሽ። ያንቺ ነገር ከእግዚአብሔር ጋር የተያያዘ ነው። የነስ አጋርን ማቃለል ቦታ አትስጪው። ይሄ ክፉ መንፈስ እንዲዋጋ አልፈቅድም አንፈቅድም። ይሄ ክፉ መንፈስ ዛሬ ባለንበት ሁኔታ እያየም ያቃለለ እንዲሆነ ቀረ። እንዴት ነው እንዲሆኝ የምቀረው? እንዴት ሁለተኛ ይሄ መንፈስ እንዲያቃልላችሁ ማትፈቅዱ ወይም እንዲያቃልላችሁ ሲሰራ የመጀመሪያው መመከቻው የዛሬ ሁኔታ ቋሚ ሁኔታ አይደለም። ነምበር 2 አጋር ቀደመች። መቀደም አይደለም የእግዚአብሔርን ሐሳብ ባገኘ። አሁን ይወላችሁ እንዲህ አይነት ነገር እንዲያቃልል የምትፈቅደው ሰው ቀድሞ የሆነ ነገር ሲያደርግ እንዴት ቀደመኝ ብለህ የምትበሳጭ ከሆነ የሚያቃልል መንፈስ ተጽዕኖ እንዲፈጥርበት ትመቻቻለህ። ለምን? እንደ ቀደመ ባወቅኩ ቁጥር ተቀደምኩ ብለህ ስትበሳጭ ለአሰራሩ አይምሮ ይከፈታል፣ ልብ ይከፈታል። ሊያሳዝንህ ስትረስ ውስጥ ሊከትል ጭንቀት ውስጥ ሊከትል ይችላል። ሳራ አልቀደመችም፣ የእግዚአብሔርን ሐሳብ ግን አገኘች። ይስሐቅ የሚባል አሁን ይኸውልህ፣ እኔ እንድትቀደም አይደለም አንደኛ እንድትሆን አይደለም፣ ሐሳቡ ግን ይሁንልህ። ይስሐቅን ይስሐቅን ይስሐቅን። በነገራችን ላይ እግዚአብሔር አስቀድሞ እስማኤልን ከሚሰጥህ አቆይቶ ይስሐቅን ወይ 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 ወይ
ይሻላል የፈለገ ቆይ እንጂ ይስሐቅ ኢሳያ ታስተውሳላችሁ አብርሃም ተንበርክኮ ለሁለቱም ልጆች ጸለየ እግዚአብሔር ሆይ እስማኤልን እናርገው ባክ እስማኤልን ባርክልኝ ሲል እግዚአብሔር መጣና እባርክልሃለሁ አብርሃም እስማኤል ስለ እስማኤል የጸለየውን ሰምቻለሁ እስማኤል ማለት እግዚአብሔር ይስማል ማለት ነው ስሙ ትርጉም ራሱ ሰማው ስለዚህ እባርክልሃለሁ በምን ምድሩስ ባለ ረዳጅ ባርከዋለሁ ምድር ላይ ባለ ሀብት ባርከዋለሁ ምድር ላይ ባለ ነገር ባርከዋለሁ አለና ቃል ኪዳኔን ግን አርሰጠው ማለት ቃል ኪዳኔን ግን በሚመጣው አመት ከሚስት ከሳራ ለሚወለደው ልጅ ቃል ኪዳኔ ለሱ ነው መሰጠው ምን ማለት ነው ለአብርሃም ምን አለው እግዚአብሔር ለእስማኤል ምድራዊ በረከት ተሰጠዋለሁ ራሴን ግን መሰጠው ለእስማኤል አይደለም ፕሮግራሜን መሰጠው ለእስማኤል አይደለም እቅዴን መሰጠው ለእስማኤል አይደለም ሐሳቤን መሰጠው ልባርካችሁ በሰማይ ያለች እግዚአብሔር ፍቃድ በእናንተ ላይ ትሆን አብጋ ያለ እግዚአብሔር ፍቃድ ቤታችሁ ላይ ይሆን ቀደም ዋለላችሁ ማሳቡ ግን ያገኛችሁ አሰ የእግዚአብሔር አሰብ ይወላሽ ከቀናን ምን ቀናው ስለተቀደመን አይደለም አሳቡ እስማኤል እኮ ቀድሞ አልከ ያዕቆብ የእግዚአብሔር አጀንዳ ግን ያዕቆብ ጋር ነው በንክስና እኮ ከዳዊት ሳውል ቀድሞ የእግዚአብሔር ልብና እንደ ልቤ ግን ዳዊት ነው እግዚአብሔርን ብዙ ጊዜ እንደውም ታቀያ የእግዚአብሔር ፕሮግራም ያለባቸው በሙሉ ይዱና አንብቡ ይስሐቅና እስማኤል ይስሐቅ ሁለተኛ ነው ኤሳውና ያዕቆብ ሁለተኛ ነው ዳዊትና ሳውል ዳዊት ሁለተኛ ነው የእግዚአብሔር ሐሳብ ሁሉ የፊተኛ አይደለም ግን የእግዚአብሔር ሐሳብ ዋቴቨር እኛው ለዚህ ነው አንሽ ቀዳደም ዛሬ ጮኛ ለያዝ ዛሬ ስራ ለግባ ዛሬ ገንዘብ ላግኛ አይደለም ሐሳብ ትሁንል አሜን ጊዜ አንወሰንለት በወደደው ጊዜ ብቻ ሲሰጠን ይስሐቅን ይስጠን ብቻ ሲሰጠን የወሰነውን ይስጠን ብቻ ለአንድ ሰው ባረኩት በሰማይ ያለው እግዚአብሔር ፍቃድ ያገኘ ቤት ላይ ያገኘ ልጆች ላይ ትሆን ስራ ላይ ትሆን ቀጣይ ዘመን ላይ ትሆን የመጨረሻና ሶስተኛው ዛሬ ሰዓቴ በጣም ስለተገፋ ነው የመጨረሻና ሶስተኛው የመጀመሪያው አሳብ ምንድነው ያልኳችሁ ሚያቃለል መንፈስ ይገጥማችሁ ምን ታረጋላችሁ አጠገባችሁ ላለ ነገርት ምን ታረጋለ የዛሬው ኔታ የውል ጊዜ ሁኔታ እንዳልሆነ ታስባለ ነገ ቀየራለሁ ነገ ከዚህ በላይ ሆናለሁ ነገ እዚህ ጋር ደርሳለሁ ሁለተኛ በመቅደም አይደለም ምትጽናናው አሳቡን መቅደም ምንም ዋጋ የለው ምን ዋጋ አለ አሳቡ ሳይሆን መቅደም ፈቃዱ ሳይሆን መቅደም እኛ እኮ ችግራችን ነው ከእግዚአብሔር ጋር ያለን ጦርነት ዛሬ አርገው መቼ የሚያርገው አሳቡን ያርገው አሜን ሶስተኛ ነው የጨርሻ ለንገራችሁ እንዴት ነው ራሳችሁ መታየት የሚያቃለል መንፈስ ይገጥማችሁ ችግሩ የሚያቃለለው መንፈስ እንድታስተናግዱም እንዳታስተናግዱም የሚያረጋችሁ ያ መንፈስ እናንተ ጋር ከመምጣቱ በፊት እናንተ ለእናንተ ያላችሁ አስተሳሰብ እንዴት ነው ራሳችሁ መታየት ለራሳችሁ ምን ያህል ቫልዩ አላችሁ ማን ናችሁ እናንተ ራሳችሁን እንዴት ነው የምትተረጉሙት እኔ ማለት ምን እንዴት ነው ዲፋይን የምታረጉ አንተ ማለት ያስጠን ቀበሌ ልጅ ጭርተር ያደገ ከዛስ እንደምንም ተፈላልጦ እዚህ ደረሰ ተሽሎክልኩ አረለ በእናቴ ማጽን ሳይሰራኝ የሚያቀ በእናቴ ማጽን ገና ሳይገጣጠመኝ በእናቴ ማጽን ሳይቀነባብረኝ የሚያቀ ምን ማለት ነው እኔና እግዚአብሔር የምንተዋወቀው እኔ ስጋ ለብሼ እዚህ ምድር ላይ ከገባ በኋላ አይደለም ለምን ያዕቆብ 1:18 በእውነት ቃል አስቦ ወለደ ምን ማለት ነው በእናትና በአባቴ ከመታሰቤ በፊት እናትና አባቴ ልጅ ከመአለታቸው በፊት በመለኮት ሐሳብ ውስጥ የነበርኩኝ ነኝ እኔ ማለት ባለመልበስ ዲፋይን አልደረገም በመብላት በመጠጣት ዲፋይን አልደረገም እንዴ እችልና ነገር እሺ ሳራን ማሳነስ ይቻላል አጀንዳው ምን ታረጋዋለ ሰማይ ለዛ ቤት የወሰነው ምን ልታረጋው ሰማይ እኮ ኦሬዲ በዚህ ቤት ውስጥ ፕሮግራም አለ እድሜ ማያቆመው ለዚህ ቆሎ መሳለቅ ማይቻለው በእግዚአብሔር አጀንዳ ውስጥ ባለ ነገር ላይ መሳለቃችን አጀንዳው አለበት እንዴት እንደው ልንገራችሁ አጀንዳው ባለበት ጉዳይ ልሳለቅ ብትል ምትጋጨው አጀንዳው ካለበት ነገር ጋር ሳይሆን ከባለ አጀንዳው ጋር
ለዚህ አለ ጳውሎስን ደማስቆ ላይ ከጠራው በኋላ አናንያ ሚሉ ሰው ይድና ጸልለ ሲባል አረኔ እሱ ላይ እጄን አልጭንም አለ። ማን ነው አንተ? ማን ለና ነው እጅ ማጭ ነው? ይሄ እኮ ነፍሰ በላ ነው አለው። አዎ አንተ ስታቀው ነበር፣ አሁን አጀንዳ ውስጥ ገብቷል። ከዚህ በኋላ የኔ ነው፣ ከዚህ በኋላ ነው ማለት አጀንዳው ያለበት ነገር። እናንተ እንዴት ነው ራሳችሁ የምታዩት? እናንተ ዝም ብለ አዲስ አበባ የሚባል ሀገር ላይ የምትኖሩ የምትወጡ የምትሰሩ የምትበሉ ተጣጥራችሁ እዚህ ደረሳችሁ አይደላችሁ? ኦልሬዲ ዓለም ሳይፈጠር በእግዚአብሔር ምት አጀንዳው አለባችሁ። እስቲ እንደዚህ ጠይቃችሁ ሳራን እና አጣጣለቻት ልበል። እንዴት ነው ያጣጣለቻት? ቤት ገብት ልጅ ስላልወለደች አልወለደችም፣ ግን አጀንዳው አለባት። ነገር ዲፋይን የሚደረገው እግዚአብሔር በነገሩ ላይ ባለው አጀንዳ ነው። ፎር ኤግዛምፕል እኔ ልንገራችሁ፣ እኔ በትምህርት ካያችሁኝ እዚህ ግባ አለባለ፣ በአስተዳደግ እዚህ ግባ አለባለ። አስተዳደግ አይባልም የኔ አስተዳደግ፣ የብዙዎቻችሁ አስተዳደግ አይባልም። የብዙዎቻችሁ የሁላችንም አልወጣኝም፣ የብዙዎቻችሁ እንደምንም ያደግ ነው። እንደምንም እኛ እኮ ታውቃላችሁ፣ ጎረቤት ተኝተን ሶስት ቀን አባታችን ቤት ያደርንና ያላደርን መሆናችንን ሳያውቅ በሶስት ያቀስ ያገኘን ግባ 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 ሁለት ቀን ቆያለ ግባ ግባ የት እንደነበርክ ማታ አይኔማ ማለት ኮኒ ኮኒ ያደግ ነው እንዴ? ኮኒ ያደግ ነው እንዴ? ይሄን ዋሻሻለን እንዴ? ማለት ከሆን የት የሚኪኔ ትምህርት ቫልዩ ብትወስዱት ተምሬ ግብ ጋር ደረስኩ። ለኔ በአንደኛ ክፍል ገባ፣ በ12ኛ ክፍል ወጣ። ስለዚህ 11ኛ በር መግቢያ ነበር ለኔ፣ 12ኛ በር መውጫ ነገር ነው። ይሄን ሰውዬ ነው ብድግድግ አድርጎ አጀንዳ ነገር አደረገና አሁን ይሄን ሰውዬ ያቆማለሁ ማለት አትችልም። ምክንያቱም የአጀንዳ ጉዳይ ነው። ሳራ ፊቷ ቢጨማደድም አሮጊት ብትሆንም ማጥባት ባችልም አጀንዳው ስላለባት፣ አጀንዳ ከእድሜ በላይ ነው። አጀንዳ ከችሎታ በላይ ነው። አጀንዳ ከቁመት በላይ ነው። ስለዚህ አንተ ኮንፊደንስ መሆን ያለበት በአንተ ብቃት አይደለም፣ እሱ በአንተ ላይ ባለው አጀንዳ እንጂ አንተ ባለ የትምህርት አንድ ሰው ጮባካቸው አሜን ይበል። ጥያቄ ጴጥሮስ ምን አይነት ሰው ነው? አሳ አጥማጅ። መልሱ ቀላል ነው። ምንድን ነው የሚያውቀው? ማጥመድ። ምን አሳ? ከዛ በላይ ምንም አያውቅም። አዋርያነት ችሎታ እንዳልሆነ የምታውቀው። ጠራውና አዋርያን አለው። አዋርያ ያደረገው ችሎታ አይደለም፣ አጀንዳው ነው። አጀንዳው ውስጥ ከገባ አጀንዳው አንተ ላይ ካለ አውቱ። እንዴት ራሳችሁን በፊዚካል ነገራችሁ አትወስኑ። ቆይ ሳራ 90 አመቷ ነው። ዊ ዶንት ኬር። አብራ 100 ገባ ይግባ። እና አጋር መተንበይ ይችላሉ ፊት ይያዩ። እቺ እንዴት ነው የምትወልደው? አናኔ ለናጋር እኮ አይደለም እንዴ? አነነ እኮ ነው እግዚአብሔር አጀንዳ እኮ ለራሱ አጀንዳው ላለበት ሰው እኮ ይገባ። እግዚአብሔር እኮ 100 ሚስት ሳራ የታለች? አለች ጓዳ የዛሬ አመት ወንድ ልጅ ተወልዳለች። ነግራችኋለሁ፣ ወንድ ልጅ ተወልዳለች ብሎ እግዚአብሔርና አብርሃም ሳኖን ሲያወሩ ሳራ መኝታ ቤት ሳቀች። ከዚያው ነግራችሁ፣ ሴቶች የትም ይሁኑ የትም ይሰማቸዋል። የትም አራተኛ ፎቅ ላይ ሆኖ ቀስ ብላችሁ እንዲህ ብታወራችሁ፣ ሳራ እኮ የለችም እዚያ አካባቢ ጓዳው ላይ ምንድነው የዛሬ አመት ትወልጃለሽ የሚል ቃል ሰምታ ነው። እና አራሷን ስታየው ታይታኒክ ፊልም ላይ እንዳለችው ነግራችሁ፣ ታይታኒክ ይሄ ጡቷ ሶፍት ነገር ነው ማለት ታጠባለች እኮ የሚለው ነው ያሳቃት። እና ቀጠለ ነው ማለት ለአብርሃም ሳራ ልጅ እንደምታጠባ በመማ በነገረው ማለት በጣም ቋጽቂ ነገር ነው። ሳራ መውለዷ ብቻ ነው ያሳቃት። ይሄ ወተት ይሄ ጡቷ ወተት ማውጣቱ አጀንዳው ካለብህ በየትኛውም ጊዜ የምታወጣው ነገር አለ። አይ አንድ ሰው ጮህ አሜን ይበል። ምትሰራው አንተ አይደለህም፣ ምትባረከው አንተ አይደለህም፣ ምታድገው አንተ አይደለህም፣ ከፍ ምትለው አንተ አይደለህም። አጀንዳው ነው። ኩራብ አጀንዳው። አሳ አጥማች ኢየሩሳሌምን ሸክ ከዚህ ይሁን ነገርኳችሁ። ሐዋርያት ሥራ 4:13 አታውቁትም? አንድ ሽባ ተፈውሶ ምዕራፍ 3 ላይ በሽባው መቆም ምክንያት ጭቅጭቅ ተነሳ። ከዛ ትልቅ ሸንጎ አለ፣ ከፍተኛ ሸንጎ። እነ ጴጥሮስን አመጡን አቆማቸው። አንተ ገተጉታ ራራራራ ሲሉ ጓደኞቻቸው ችሎታሉ። ይሄ ጴጥሮስ አይደል እንዴ? ነው ከየት አመጣ ያሉ ንግግር አሉና፣ ባይብል ምን ይላል? እንዳልተማሩ ባወቁ ጊዜ፣ ነገር ግን እንዲህ አይነት ንግግር እንደሚናገሩ በሰሙ ጊዜ ምንም እኮ አላሉም። ትምህርት ቤት አልነበሩም። በቃ ይሄ እኮ ተረጋግጧል። ትምህርት ቤት አልነበሩም። ከኢየሱስ ጋር እንደነበሩ ምን ማለት ነው? ማለት የቱ ይበልጣል? የቱ ይበልጣል? እኔ አትማሩ አልወጣኝም። ተማሩ። አጀንዳው ግን ከሁሉ ይበልጣል።
አጀንዳው አጀንዳው እኮ ማለት እግዚአብሔር ባንተ ሊያረግ ያሰበው ማለት ነው። ያንን ማን ነው የሚያቆመው? እድሜ ነው የሚያቆመው? ችሎታ ነው የሚያቆመው? ሰው ነው የሚያቆመው? ጠላት ነው የሚያቆመው? ዲያብሎስ? አይ ነው አጀንዳው ናቀል እና በደንብ ነው የምናውቀው። እኔ ስሙኝ፣ አንዱ በህይወቴ ኮንፊደንስ የሰጠኝ ነገር እውቀት አይደለም፣ ግን አጀንዳው ገባኝ። ምን ማለት ነው? ይሄንን ሳያረግ በእኔ እግዚአብሔር እንደማይቆም ገባኝ። በፍጹም ነው መነግራችሁ። ይሄንን ሳላረግ ብሞት እንኳን ያስነሳኛል። ስብከት ይቀራል ብሎ ጨርስ ተነስና ጨ እጁ ላይ እኮ ነው ያለው እንዴ? እፍ ብሎ ብድግ አድርጎ ጨርስና ተመለስ። አጀንዳው ነው ገዢ። እና አጋር ግን እና አጋር ይውላችሁ እና አጋር የሚያውት በፊት ነው። አረ ጨሳለች ሴትዮዋ ዘጠና በቃ ተስፋ የላትም እኮ ነው ያጋር እኮ አባባል። እሷ ልክ ስጸነስ እች እንዴት የትኛ ሆዷ ነው የሚይዘው? የትኛ ጡቷ ነው የሚያጠባ? በቃ እች ጨርሳለች። ሳይንሱ ምናምን ምናምን አጀንዳውስ? የምንከራከረው እኮ ከአጀንዳው ተነስተን ነው። አጀንዳውስ? ልሙት ብትይስ? አጀንዳውስ? በቃ ይበትል? አጀንዳውስ? የያዘው ስቅድ፣ የያዘው ስቅድ። እችልና ገና ጨርስ አያችሁ፣ አጀንዳው ከምን ይበልጣል? እግዚአብሔር ሌላ ያሳለው አጀንዳ አገልግሎ መውሰድ ነው። በቃ ፒሪድ፣ አጀንዳው መውሰድ ነው። ኤልዛቤል ግን ገላለው አለች። አጀንዳው አይደለም። ኤልዛቤል ገላለው ማለት መብቷ ነው። አፍስ ካላት ትላለች። የሰማይ አጀንዳ ግን ወስዷለው። እነ ኤልዛቤል ይገሉታል አይደል? አጀንዳው እና የቱ ነው የሚሆነው? ኤልዛቤል አይደለም። ታውቃላችሁ ኤልያስ ራሱ እኮ ምንም እኮ እንትኑ እንዲመጣ አስተዋጽኦ አደረገ። ከኤልሳ ጋር እኮ ሲያደርግ ነው እያወራ። የሚገርማችሁ እኮ የእግዚአብሔር አጀንዳ ኤልያስ መውሰድ ስለሆነ ዮርዳኖስ ባርጋው እያደረጉ መጣ። የእሳት ሰረገላ መጣ፣ ገባ። ኤልሳን እንኳን እኮ አልነካው። የሚቀርና የሚወሰድ ነው ያቀር ብድግ። በቃ ኤልሳ አጀንዳው መወሰድ ከሆነ እነ ኤልዛቤል ዛቻቸው ከንቱ ነው። አንተ የው ልቤው ትስማል። እድሜ፣ ትምህርት፣ ቋንቋ ገለመለ ገለቤተውና አጀንዳው ከሁሉ ይበልጣል። አንተ ችግር ምንድን ነው? አጋር በሆነ ነገር ስታይ አንተም ራስን በዛ መነጽር በአጀንዳው አታይም። መነጽር አጀንዳ ይሁን። እነሱ ወስደው ሲያጣጥሉ አንተ ሄደ ጉድጓድ የከተቱ ጉድጓድ ቆጭ አትቀበል። ይሄ ዝም ብሎ አጋራዊ አስተሳሰብ እግዚአብሔር ይገልብጥም። ያየውን ሁሉ ትንሽ የሚያደርግ ይሄ እኮ ክፉ አስተሳሰብ ነው። ሰው ህይወት እንዲመረው የሚያደርግ አስተሳሰብ ግን ዛሬ እናውቃለን። የዛሬ እውነታችን ዘላቂ እውነታችን አይደለም። መቅደም አይደለም የምንፈልገው፣ የእግዚአብሔርን ሐሳብ ማግኘት ነው። አሜን። ሶስተኛ መጨረሻ ራሴን ማየው ባጀር አሁን የትም ልሄድ አነቀን ትዝ ይለኛል። አንድ ሰብክ የመጨረሻ ነው ልሰብክ ሄድኩ። ጠቅላላ የተማሩ ናቸው አሉ። ምን አገባኝ? እንደተማሩ ሰዎች አውራ አላውራ ከመጽሐፈ ምሳሌ አወጣው ታ ሳረጋቸው ኮምሸሽ ያሉ እና ሲወርዱ አየው። እግዚአብሔር ለካ ስለወጡ ሊያወርዳቸው ፈልጓል። የወጣ ካልወረደ መልሶ ለመልካም ነገር አያወጣም። ስለዚህ ከስር ወጣ። አሁን ይሄ ማን ነው? ማንም ይሄ ሚለውን ኬት አመጣው? ኬትም ምንድን ነው በዚህ ሰው ህይወት የሚሰራው አጀንዳው? ራሳችሁን በአጀንዳው መረሰ እንጂ ይሄ ዝም ብሎ ያገኛችሁ ሰው በሙሉ ድንገት ይሄ ሰውዬ ደግሞ ምናምን ዝም ብሎ ሰው ነው ሲልህ አንተ ማክሴፍት አድርገህ ዝም ብዬ ነኝ አትበል። ዝም ብዬ አይደለሁ። ተራ አይደላችሁ። የለበሰ ዝቅም ያደርግ አይደለም። የሚገንዘብ ያለው በፍጹም በህይወቴ ማልፈቅድ ይሆናል። አንድ ነገር ልንገራችሁ። እኔ ድሮ የነበረኝ ኮሚትመንት አንዱ ወደ እምነት ስመጣ እግዚአብሔርን ለማክበር ሰዎችን ለመውደድ ወስኜ ነው የገባሁት። ሰዎችን እወዳለሁ፣ ማንንም ሰው። እንዲህ አይነት አስተሳሰብ ሳይ ግን የአጋርን አስተሳሰብ በሆነ ነገር ምክንያት ሰው አምጥቶ እኔ ላይ ምጭን ከፈለገ ግን እዛ ጋር ቀጥ አድርጌ ሚኪ ማን ነው የሚለውን ሰውየው እያሳነሰኝ አስባል። ሚኪ እግዚአብሔር ከሆነ ሰፈር ዝም ብሎ ያመጣው፣ ከዛ ጸጋ የሰጠው፣ ከዛ እንዲያገለግል ያደረገው በክርስቶስ የመስቀል ላይ ስራ በደሙ ዋይቶ ልጅ ያደረገው ነው። ይህንን ለራሴ ካሳመንኩትና ከተረዳው ሰውየው እንደምንም ይመልከተኝ። እኔ ራሴ የማይበት መነጽር እሱ ከሚያይ መነጽር ይለያል። ክብር ለኢየሱስ ይሁን። የትም እንዳትሸማቀቁ፣ የመጨረሻ እንዳትሸማቀቁ። እናንተ እግዚአብሔር አጀንዳ ያለባችሁ ሰዎች ናችሁ። አንድ ቀን አንድ ምግብ ቤት ገባ ነው ዴቭ እዛ ጋር አለ። ከዴቭ ጋር አንድ ምግብ ቤት ስንገባ በጣም በቃ ፌመስ ልጅ አለ ያየው ሁሉ ፎቶን እነሳ ምናምን የሚለው ልጅ ነው። ኢንፋክት መንፈሳዊ አይደለም። በህይወቴ
ዓለም የሚያደንቃቸው ሰዎች እንዳደንቅ አልተጠራው ያረብኝ ጥሪ እኔ ጥሪ የሆኑ ፈመ ሰዎችን ሳይ ቀልቤ እንዲጠፋ አልተጠራው የኔ ጥሪ እዚህ ዓለም ላይ ያሉ ሀብታሞች አጥያተኛ ሀብታሞች እያሳነሱኝ እንዲኖሩ አልተጠራው እኔ ለእግዚአብሔር ልጅ አሜን ኢንፌሪሪቲ ስፒሪት አይሳ የበታችነት መንፈስ ኖ ደግሞም ስሙኝ ሰው አሳነሰኝ ብዬ እንዳላነስኩ ለማሳየት አልገለባበጥ የሆንኩትን ስለማቅ ኖርማል ሆኜ ነው ሰው የሆነው ነገር ሲገባው ሌላ ነገር ለመምሰል አይጣጣርም እህ ሰልፊ የሚያበዛ ሰው ችግር ያለበት አሁን ሰልፊ ስል ካሜራውን አለ ጧ እያረገ ራሱ የሚኖር ሰው ጧ እያረገ ራሱ የሚኖር ሰው በየደቂቃው ራሱ የሚጨነልን ሰው ዜሪ ሳምቲንግ ሆስፒታል ሄዱ ከዛ ነው ምን ሆስፒታል የኔ አክስት ልጅ አለች ጤና ረዳት ነግራቸዋለሁ ጤና ረዳት ነች ጻዳት ነች የኔ አክስት ልጅ አለች እና አንድ ቀን ለጠይቃ ሲሄድ እያጸዳች አንዱ ሰው ይመከራ ተብለዋለች ነግሬያለሁ ከዚህ ግቢ ነው ማስወጣ ብለው ተብለዋለች ሰውየው ፈርቶ እሺ ሲስተር ሲስተር ደስ ይላታል ሲስተር ሲላት እሺ አይደለችማ አሁን ዶክተር አብይ አህመድ እኮ እዚህ ቢገባ ጠቅላይ ሚኒስትር ወንደቆ እንዲማይል ነው እኛ እኮ አይደለም መሆኑን እንነግረው መሆኑን አውቆ ነው የመጣው መሆኑን ያወቀ ሰው እኮ የሆነ ነገር ብላ አታረገው ኦልሬዲ ነው ጌታ ኢየሱስ ክርስቶስ ሳምራይቷ ሴት እኮ ነብይ አለችው ትንሽ አመስባል ምናምን ሲላት ነብይ ነህ ስትለው አልሞቀው ምን አላለ መስክሪ አላለ ቪዲዮ ተቀረሽ አላለ በቃ ይስ ነው ነው በቃ ነው የሆነ ሰው እኮ መከራ ይበላል ያልሆነ ግን ለመሆን ሲጣጣር እኛም እንሰቃያለን ሰውም ያሰቃያል ትውልድ መከራ ነው የሚበላው እሱም ባልጨበጥ ነው ቁጥር መከራ ነው የሚበላው ባላየ ነው ቁጥር መከራ ነው የሚበላው ሲመጣ ዞር ባላለን ቁጥር ፍዳ አሁን እኮ ቤተ መንግስት እኮ ቀሏል ከእግዚአብሔር ቤት ቤተ መንግስት እኮ የዚህ ነው በቀደም ገባው ተጠርቼ ቤተ መንግስት አይደለም ማዘጋጃ ቤት ከንቲባው መጡ በቃ ከንቲባው መጡ ገቡ ሃይ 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 በቃ ቁጭ አለን ወሬ አወራን አራት ነጥብ ጋርድ የለም ቦዲ ጋርድ የለም እኔ የለም ቁጭ አለን አወራን እኛማ እንደሆነ እናቃለን ከንቲባው ፊት ስለቆንኩኝ ደሜ አልጨመረም ከንቲባ ናቸው የእግዚአብሔር ሰው ነኝ እኔም እንደ እግዚአብሔር ሰው እሳቸውም እንደ ከንቲባ የኢትዮጵያዊነት መንፈስን አስተዳደግን መከራ እያበላል እኔ አስታውሳለሁ እኛ ቤት አንድ የኛ በቃ ሀብታም ተባል ዘመድ አለች በዚህ ልዝጋው ሀብታም ተባል የኛ ዘመድ አለች በጣም ማዝነው ሌሎቹ በሙሉ ምስኪን ናቸው የኛ አክስቶች አጎቶችና ቤተ ዘመድ ሰብሰባለን እሷ ካልመጣች አይጀመርም ቁጭ ብለን እሷ ነው የምጠብቀው እሷ አንዱ እስኪ ይዛ ትመጣለች ከዛ እሷ ለመሳም ያለው ረፋር በቃ ተሰልፈን እኔ ያኔም ተሰልፌ አሁንም ተሰልፌ አሁንማ ተቀይሬያለሁ ክብር ለኢየሱስ ይሁን እግዚአብሔርን አከብራለሁ ሰውን ወዳለሁ በዚህ ፕሪንሲፕል እኖራለሁ ስለዚህ ዛሬ ፕሊስ እንዲያላሽ ሰዎች ቀን ጴንጤነት ሲባል ዝም ብሎ አቀርቅሮ ጥግጥግ መሄድም አይደለም ነምበር 1 ነምበር 2 ደግሞ ያላግባብ ደግሞ ሰማያውታ ያለውን ከሆነ ነገር ለመሆን ሰው መከራ ማብላት አይደለም የሆን ከሆነ ተቀበለ በረፍት በሰላም ምትኖርበት ህይወት ነው እንጸልይ በመልእክቱ ለተባረካችሁ እናምናለን እንግዲህ በፌስቡካችን በመግባት አድራሻችን ዘና ይገኛል ኮንታክት እንታረጉን ለገና በዩቲዩብ ቻናላችን ተታችሁ ሰብስክራይብ እንታረጉ ሌሎች ሼር እንታረጉናስባለን ስለዚህ በስልክም በኢሜልም በተለያየ መንገድ ልታገኙ ትችላላችሁ እኛ እናንተ ለማገልገል ጊዜ ዝግጁ ነን ሌሎች ትምህርቶችን እንለቅላችኋለን እንግዲህ ከእናንተ አስተያየት እንፈልጋለን ፊድባክ እግዚአብሔር ይባርካችሁ